አምናችሁ መጣችሁ because you saw some power here የሆነ ሃይላይታችኋል ምንም ምክንያቱ አይታወቅም በቃ መንበበት ምክንያት አይታወቅም ትምርት ቤት ሄደ መጣ ተቃጠልኩ ነው ማለት ተቃጠልኩላ መጣን አሰላ ሆስፒታል ወሰድን ምንም ነገር ለውጥ የለውም በቃ አሳደሩት አዩት አገላበጡት ምንም ነገር የለም ማገላበጥ ብቻ ሆነ ጭራሽ ልጁ እየደከመብን መጣ መድከም ሆነ በቃ መድከም ሆነ ከዛ ግራ ሲገባል መጣን ወደዚሁ This lady she direct the man to the prophet why she know where the power is ከዛ በቃ እሱ በአለውት ያይ ነበር የደረሰን ቻናል ከዛ እዛ ቢሄድ ፈወሳለው የሚለውን ነገር ልጁ ከዛ በዚህ ደረሰ ጋር መጣናል እንግዲህ እግዚአብሔር የሚሰራውን ይሰራል ይዘሽ መጣሽውን ጥያቄ የሚመልሰው አሁን የሚገለጠው ኃይል ነው እግሩ መነሳት አይችልም ወገቡ እግሩ እንዳለ ተቀላለ መሄድ አይችልም right at this moment right now ባቢ ማን ነው ስም ዮሴፍ እግሩ መሄድ አይችልም ሽባ ሆነብ ስትቆም አትችልም ስትቀመጥ አትችልም አሁን ራሱ የእግዚአብሔር ኃይል ከማለፉ በፊት ብድግ ሳረገው እንዲ ያልክ ነበር ወዲያው ምን ሆነ ስንተኛ ክፍል ነህ እና ትምህርት ቤት መሄድ አይችልም ማለት ነው አዎ ቀረ በቃ ቀረ ለአስተማሪዎቹ ንገሪያቸው ያ መሄድ የማይችለው ልጅ ወደ ትምህርት ቤት እየገባ ነው ለነገ ገና ለነገ አባት ወንጀል ሲአጥፎት ይመጣ በፍጹም መሬት መንካት አይችልም ይሄድ ማለት ነው ከዛ ካፊ ለምየድ እንኳን እናትዋ በወገብ ተሸክማ ነው የሄደችው ምክንያቱም ጌስታውርስ ነበር ይመጣ ትምህርት ቤት ነገ ትሄዳል ደስ እያለ ሄድ ማሚ እንኳን ደስ አለሽ መርገም ከቤትሽ ላይ ወጣ አሜን ያዛ ጂሰስ ታንክ ዩ